አምቦ እስር ቤት ነው የተወለድኩት። ለመጀመሪያ ጊዜ 30 ሺህ ብር ከገዳም ሰራሁኝ። አርብ ለኔ ዳንኪራ ነች፣ አርብ ለኔ ጭፈራ ነች። ያስኩትን ብር እንደፈለኩ መረጭበት እቤትም ማድረ ያላቀም አርብ ለት ከገዳም ወጥቼ ማለት ነው። እጅ ከፈት አድርጌ ብሯን ይዤ ቅዱስ ቁርባን ቆርቤ አስቀድሽ ሰርቄ ቅዱስ ቁርባን ቆርቤ ሆለታም ይባላገ መንፈሱ ነርቶኝ እጄ እዛ ማሰረቻለሁ። ያጎቴ እዚህ ጋር ነው፣ የዛኛው ደግሞ እዚህ ጋር ነው። አብሎ ተነሳብኝ ማለት ነው። ሰል ወደቀ እዚህ ጋር። እኔ ያልተያዝኩበት ያባላዘር ብሽታ የለም። ሰይጣን እኮ ይኸውልህ ኮንኮርድ አስተኝቶኝ ያውቃል፣ ዲሲ ኮርነር አስተኝቶኝ ያውቃል። ሰይጣን እንደፈለገ ተጫውቶብኛል። በዝሙት መንዛሪዎች አሉ። ሳሪስ ማለት ሁለት ብር ለአንድ ሺህ ብር አፍዘን እንቀይራለን። የሁለት ብር ሪያል ይዘን ማለት ነው። እግሯ ላይ እኮ እኔ ስንት ወድቅ ያለው ብራዘር፣ አደራ ልጄን። ለወንድሜ ነው ግን ጥዬ እኮ የመጣሁት እኮ እኔ ሰካራሙ ገባ። ኃጢአትን ስጨልቅ ማለት ነው ወንድሜ ፎቶ ቤት ከፍታለሁ ብሎ ሙሉ የፎቶ ቤት እቃ ሰርቄ ወጣሁ። ሙሉ የፎቶ ቤት እቃ ታውቃለህ፣ ሙሉ ካሜራ ምኑ፣ ይሄ እንደ የመብራቶቹ ምናምን ሙሉ መጥቼ ሸጥኩ። አንተ ሌባ መንፈሱ ሊትራል ነው ያለኝ። አንተ ሌባ እኔ እኮ አለኝ ፈረንጁን እኮ አጋድመ ስትወጣ አብሬ ነበርኩ አለ። ይህ እግዚአብሔር ፊቶኝ የምነግረ ይሄን ሚስጥር ማንም አያውቅም። ወደ ኮተቤ ጠቋር ያለበት ጠቋር እዛ ነው ያለው፣ በደጓ ላይ ያረፈ ጠቋር እዛ ነው ያለው። አንተ ጠቋር ናፈቀኝ፣ ጠቋርን እስከማየው ይሄኛው ታሪክ ነግሮኛል። ይሄኛው ደግሞ ምን እንደሚነግረኝ ስለማላውቅ ማለት ነው ናፍቀኝ ጠቋል። ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የኔታ ቤተሰቦች፣ የዛሬ እንግዳዬ የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን የዋና ቢሮ አገልጋይ የሆነው ፓስተር ቢኒያም ሽታዬ ነው። በህይወት ታሪኩና በሌሎች ርዕሰ ጉዳዮች ላይ አነጋግሬዋለሁ። ተከታተሉን ዘንድ በአክብሮት ጋብዛለሁ። ቢኒ፣ እንኳን ወደ የኔታ ስቱዲዮ ጥሪያችንን አክብረ በሰላም መጣ። እንግዲህ ከአንተ ጋር በጣም ብዙ ማውራቸው ነገሮች አሉ። ምክንያቱም በጣም በግሌ ያስደነቁኝን ነገሮች ተመልካቾች ቢመለከቱት ይገባቸዋል ብዬ ስላሰብኩ እንግዳ ያደርግሃለሁ። ከአንተ ጋር ያሰብናቸውን ርዕሰ ጉዳዮች ሁሉ እናንሳ ብንል አንድ ቀን አይደለም ሳምንት ላይ ይበቃን ይችላል። ስለዚህ መምረጥ ይኖርብናል። እንደ እግዚአብሔር ፍቃድ፣ እንደ ሰዓታችን ፍቃድ ቆይተን እናደርጋለን። ሌላውን ደግሞ ያው በሌላ ጊዜ እንመለስበታለን። ለዛሬ ሁለት ርዕሰ ጉዳዮች ላይ ማተኮር እፈልጋለሁ። አንደኛው በግል ህይወት ዙሪያ የግል ህይወት ለኔ በግል ላይ ትልቅ ትምህርት ቤት ሆኛ አግኝቼዋለሁ። እንግዲህ ተመልካቾች ከተመለከቱት በኋላ ምስክርነት የሚሰጡበት ይሆናል። ሌላው በአንድ የዩቲዩብ ቻናል ላይ ሰጠውን ቃለ መልስ ደጋግሜ ተመልክቼዋለሁ። እዛ ላይ ስለ ኢሬቻ ያደረከው ነገር ወይም ደግሞ የሰጠኸውን ምላሽ አይቼዋለሁ። በዛም ላይ ቆይታ እናደርጋለን። ምክንያቱም በዛ ላይ ሪሰርች ፔፐሮችን በስፋት ይዘህ ስለተመለከትኩኝ ማውራት ስላለበት፣ ምክንያቱም በአዳምልኮ ነው አይደለም፣ አወዛጋቢ ነው። ሌሎች ምሁራኖችም በዛ ጉዳይ ላይ የጻፉት አለ። እሱን እየጠቀስን አንተ ከደረስክበት እውነት አንጻርም ትንታኔ ትሰጥበታለህ። ለመጀመር ቢኒያም በጣም ብዙ ህይወት አይቷል። የትናንትና ህይወቱ ሌላ ነበር። ዛሬ በቁጥር በማይተመን ፐርሰንት ተቀይሯል። ከውልደትህን ጀምር። የት ነው የተወለድከው? ምክንያቱም ውልደትህና የህይወት ታሪክህ ለዛሬ ማንነትህ መሰረት ነው ብዬ ስለማስብ ነው። ከዛን ጀምር፣ የተወለድክ የታደግ እንደ መግቢያ ከዛን ጀምር። እኔም እንግዳ አድርጋችሁ ስለጋበዛችሁኝ በእግዚአብሔር ስም በጣም ነው የማመሰግነው። ያው ስሜ ብንያም ነው፣ ብንያም ሽታዬ እባላለሁ። የተወለድኩት አምቦ ነው። አምቦ እስር ቤት ነው የተወለድኩት። እንደው የአወላለዴ ነገር በግልጽ ለማብራራት አባቴ እኔ ከመወለዴ በፊት በጉምሩክ በኢትዮጵያ ምድር ባቡር ድርጅት እንዲሁም ደግሞ ነገረ ፈጅ ሆኖ ይሰራ ነበረ። የአባቴ የትውልድ ቦታ እዚሁ አዲስ አበባ ከፍተኛ ሶስት የሚባል ስፍራ ላይ ነው፣ ሰንጋተራ አካባቢ። እዛም ኃላፊ ነበረ። በብዙ ተሳትፎ የሚታወቅ አባት ነው። በአንድ ወቅት በአባቴ ሕይወት ላይ የሚፈጠረው ነገር ምንድን ነው? አባቴ ከሰዎች ጋር ግጭት ይፈጠራል። ሰዎች ሊደበድቡት በተለያየ ነገር ሲሞክሩ በእጁ የሰው ሕይወት ያልፋል። እንዲሁም ሌላ እንደዚሁ አደጋ ያደርስና በዛ ጊዜ
ፍርድ ቤት በአባቴ ላይ የሞት ፍርድ ይፈርድበታል። በጊዜው የአባቴ አባት አቶ ጥግነ ወልደ ጊዮርጊስ የእሳት አደጋ ሰራተኛ ነበሩና ቀዳማዊ ኃይለ ሥላሴ ጋር ሄደው ይቅርታ ጠይቀው ለልጃቸው ያለውን ችግር አስረድተው ይህ ሞት የተባለው እድሜ ይፍታ በሚል ተፈርዶበት አባቴ ከአዲስ አበባ እስር ቤት ወደ አምቦ እስር ቤት ይሄዳል። ወላጅናቴ የወሂኒ ፖሊስ ሰራተኛ ነች፣ እዛ የሴት ወታደር ነች። እናቴ በስራ ምክንያት ወደ ወሂኒ ከአራት ልጆቿ ጋር በዛ እየሰራች ሳለ እንግዲህ ፍቅር እስራ አይገድበውም፣ ፍቅር ሁኔታ አይገድበውም እና ከህግ በላይም እግዚአብሔር ለአንድ ሰው መፈጠር ይጠቀማል እና እናትና አባቴ እስረኛ ሆኖ እናቴ ፖሊስ ሆና በዛ እስር ቤት ይተያያሉ። አባቴ የተማረና ጥሩም ነገር ስለነበረው በዛ በእስር ቤት ምንም የእድሜ ይፍታ ቢፈረድበት አባቴ እስኩፒን ይሆናል፣ የእስረኞች አለቃ ይሆናል። በዚህ ጊዜ እኔ በአንድ ቀን ግንኙነት ከእናቴ እጸነሳለሁ። ከዛ እስር ቤት እጸነሳለሁ። ከዛ በኋላ ይህ በአባቴ ላይ የተፈረደው ደርግ ይገባል አሉ። ደርግ ገብቶ እስረኞችን ይፈታል። እስረኞችን ሲፈታ እኔ በሀያ ምናምን ቀኔ በተወለድኩ ነው አባቴ በነፃ የተፈታው። ያው ሁል ጊዜ በመጽሐፍ ቅዱስም ስናይ አንድ ሰው ሲነግስ እስረኛ ይለቃል እና መንግስቱ ኃይለማርያም ወይም ደርግ ከነገሰ በኋላ እስረኞች በፈታ ጊዜ አባቴ ይፈታኛል፣ ይፈታል። በዚህ የተነሳ የአምላክ ተአምር ሽታዬ ብሎ የአምላክ ተአምር ብሎ ስም ያወጣልኛል። ይሄ በተአምር ነው። ከዛ በኋላ እናትና አባቴ ያው በጋብቻ ምንም የመነጣጠል ነገር ሳይኖር የእናቴ አራት ልጆችንም እንዲሁም እኔን ጨምሮ ከኔም በኋላ ደግሞ አንዲት እህቴ ተወልዳ ስድስት ልጆች ይዘው ወደ አዲስ አበባ መጥተው በአርባ ቀኔ ወደ አዲስ አበባ እንደመጣው እና በዚህም ደግሞ በተክለ ሃይማኖት አካባቢ ባለው ወረዳ 3 ቀበሌ 43 እስከ አራት ዓመቴ ድረስ እንዳደግኩ አውቃለሁ። በዚህ መሀል ግን ወርቅዬ ላነሳል የምፈልገው ስለ አንድ ጀግናዬን ጀግናዬ ብዬ ሁሌ ስለማውራት ስለ እናቴ ላውራለ። እናቴ እኛን ስድስት ልጆችን ከወለደች በኋላ የሐሞት ጠጠር የሚባል ነገር ያማታል። ያማትና እዚሁ አዲስ አበባ ጥቁር አንበሳ ሆስፒታል ትገባለች። ጥቁር አንበሳ ሰርጀሪ ትደረጋለች። ሰርጀሪ በምትደረግ ጊዜ አንድ ዶክተር አሁን ፕሮፌሰር ሆኗል በህይወትም ያለ ይመስለኛል፣ ሲያደርጋት ረስቶ ቱቦና መቀስ ውስጧ ይሰፋል። ከዛ በኋላ እናቴ በዚህ ህመም ውስጥ ትሳቀያለች። ከዛ በኋላም አራት ጊዜ በአጠቃላይ አምስት ጊዜ ሰርጀሪ አድርጋለች። ያደረገችው እረስተው በተውት ቱቦና መቀስ ነበረ። እረስተው በተውት በዚህ በጣም ሁሌም እንግዲህ አሁን በህይወት የሉም የማመሰግናቸው እንደ ልጅም ብሆን ስማቸው ሲነሳ ፕሮፌሰር አስራት የሚባሉ ሐኪም ብዙ እንደረዷትና ብዙ እንደረዷት አውቃለሁ። እንደዛ ሰርጀሪ አምስት የኦፕራሲዮን ሆና ነው ጀግናዋ እናቴ ዝዋይ ማረሚያ ቤት ትሰራ ነበረው እና እናቴ ዝዋይ ይዛን ስድስት ልጆቿን እንዲሁም እናቷን ጭምር አንድ ላይ ከእሷ ጋር ስምንት ሆነ እንኖር ነበረ። በምንኖርበት ጊዜ እኔ እንዳልኩ ስሜ የአምላክ ተአምር ሽታዬ ነው። እናቴ ህይወቷ ይማርከኝ ነበረ። እኛ አባት እንደ አንድ እናትም አባትም ሆነን የምናቃት አንድ እናታችን ነች። እናታችን ታታሪ ሰራተኛ ነበረች። ለምሳሌ የማረሳው ነገር እናታችን እንደዛ ሆነ ከሌሊቱ 11 ሰዓት ተነስታ የወታደር ልብስ ተኩሳ በካውያ በከሰል ካውያ ከዛ ደርግ እንደምታውቀው ቤተክርስቲያን እንዲኬድ አይፈቅድም። እሷ ግን በጠዋት ተነስታ ከወይኒ ፖሊስ ጎን ኪዳነ ምሕረት ቤተክርስቲያን ነበረ፣ እዛ ተሳልማ ከዛ በኋላ ጋቢዋን ጠቅልላ ቀጥታ ወደ ስራዋ ትገባለች። ስራዋ ቦታ ላይ ደግሞ እኛ ሁል ጊዜ በየአመቱ በጣም የምንደሰትበት ነገር አለ፣ የእናታችን ታታሪነት። ዩኒፎርም እኔ ዛሬ የልጆችን ዩኒፎርም ሳለብስ እናቴ ነች ትዝ የምትለኝ። ለሴቶቹ ሶስት ሴት ናቸው፣ ሶስት ወንድ ነን። ለሶስታችንም የተለያየ ልብሶች ዩኒፎርም አይነት አንድ አይነት ክለር ትሰራለ ነበረ። ታታሪ እንደዛ ሰርጀሪ ያደርጋ እንደዛ ሆነ ቤት ውስጥ ደፋ ቀና እያለች እኛ ስድስት ልጆቿን ማሳደግ ጀመረች። እስካሁን ስለ እናት ስታወራ ጣልቃ አልገባሁት ለምንድን ነው? ምክንያት ስላለኝ ነው። እናታችሁ ፖሊስ ስለነበሩ ደጋግመው የሚሏችሁ ነገር ነበር፣ እኔ ፖሊስ ሆኜ ሌባን ማሳደግ አልፈልግም፣ ስለዚህ ሌባ እንዳትሆኑ። ይሄ ቀጥታ ከአንተ ህይወት ጋር ስለሚገናኝ ነው። ያንን ቃል ጠብቀህ ሄድክ ወይስ ህይወትህ ተቀየረ?
በፍጹም እንግዲህ አሁን ወደ ዋናው እንትን እየገባን ስለምናየው ነው። በፍጹም እናቴ እንግዲህ ሁሉ ጊዜ ምን ትላለች? እኔ እስረኛ ሌባ እየጠበቅኩ ሌባ እንዳትሆኑ የሚል ነገር ነበር የምትናገረው። እና አንድ ጊዜ በህይወት የማረሳው 25 ሳንቲም ወይም ስሙን ይሰርቄ የትምህርት ቤት አስቀርታኝ እስረኛ ሲቀጣ ሳይታይ ማታ ያን ቅጣት የተቀጣውበት ዘመን ትዝ ይለኛል። እኔ ሌባ እየጠበቅኩ ሌባ እንዳትሆኑ። እኔ ያን ቃል አልጠበቅኩም። ሌሎቹ እህት ወንድሞቼ ጠብቀው ሊሆን ይችላል። እኔ ግን ፐርሰናሊ ያን ቃል አልጠበቅኩም። አባቴ እዚሁ ባለበት ከእስር ከተፈታ በኋላ አረፈ 1981 ዓመተ ምህረት። እናቴም 1984 ዓመተ ምህረት አረፈችብን። ምክንያቱም ህክምናው ምንም ሊፈይድ ስላልቻለ፣ ያው እንደምታውቀው ከዝዋይ አዲስ አበባ ለመምጣት ጠዋት ተነስተ ማታ ነበር ድሮ የሚመጣው ማለት ነው። ያን ሁሉ ነገር አድርጋ ያው ስለ ጉበቷን ስለነካት ያ የተረሳ ነገር እናታችን አለፈች። እናታችን በህይወት ካጣናት በኋላ ያለን ነገር በህይወት እያለች አንድ ነገር አድርጋ ነበረ። ዝዋይ ካቶሊክ ገዳም ውስጥ አባ ኤሊዮ የሚባሉ አባት ነበሩ። የእኔ ታላቅ ወንድሜም ሆነ እኔ ኦራቶሪዮ የሚባል ቅዳሜና እሑድ ጫወታ ስለነበረ እዛ አቴንድ እናደርጋለን። ስፔሻሊ የታላቄ ታላቅ ወንድም በገዳም ውስጥ ይኖር ነበረ። ስለዚህ እናታችን አደራ ትስላቸዋለች፣ ልጆቼን አደራ ብላ ለገዳሙ ለአባ ኤሊዮ የካቶሊክ ገዳም አደራ ትሰጠንና እሷ ትሰናበታለች። ከተሰናበተች በኋላ አባ ኤሊዮ ቃላቸውን ለመጠበቅ የኔ ወንድም እዛ ነው የሚኖረው በጊዜው፣ እኔ ደግሞ ኦልሬዲ ወደ ገዳሙ ለመግባት ሲታሰብ የተወሰነ ምልልስ ባደረግኩበት ዘመን እዛ ማለት ነው እዛ ባደረግኩበት ምልልስ ዘመን እኚህ አባታችን አባ ኤሊዮ በድንገት ያርፋሉ። በዚህ ሁኔታ ገዳሙ ህይወቴን እያስተማረኝ ምን እያለኝ እየረዳኝ፣ እኔም ደግሞ የጉልበት ስራ እየሰራው በሳምንት የማይረሳኝ 2 ጣሳ ወተትና 5 ኪሎ ስንዴ እየተሰጠኝ እየቆፈርኩኝ ከሰዓት እየተማርኩኝ ህይወቴን በዚህ ሁኔታ እየመራሁ። እንግዲህ ስሜ የተቀየረው 6ኛ ክፍል ላይ ነው። 6ኛ ክፍል እኔ በ1968 ነው የተወለድኩት። ኦልሞስት የአስራ ምናምን ዓመት ልጅ ነው። ወደ ገዳም የገባሁት ሳልዥያን ቦስኮ ኮሚኒቲ ውስጥ የገባሁት የ8ኛ ክፍል ጨርሼ ወደ 9ኛ ክፍል ስገባ እዛ መኖር ጀመርኩኝ። ስለዚህ ገዳም ውስጥ ቀን ስራ እንሰራለን፣ ከዛ በኋላ ከሰዓት በኋላ ወደ ትምህርት ቤት ሄደን ትምህርት እንማራለን። እንዲሁም ደግሞ 9ኛ ክፍል ደግሞ ወይም 10ኛ ክፍል ትምህርት እየተማርን ደግሞ ወደ ከሰዓት በኋላ ወይም ጠዋት ተማሪዎች ካሉ አስተማሪ ካልመጣ ገብተን ደግሞ እናስተምራለን። እዛ የተማርነውን እውቀት እዚህ ጋር ሼር እናደርጋለን። ገዳሙ ትልቅ ነው። በዚህ ሁኔታ ላይ እየኖርን ሳለ ያው እህቶቼ 2 እህቶቼ ወደ ሌላ ቦታ ነው የሚኖሩት፣ አንድ ወንድሜ ገዳም ውስጥ ነው። አንድ የኔ ታላቅ የኛ ዋና ሆኖ ሞግዚታችን ሆኖ ማለት ነው እሱ ይታመምብናል። ማሪዮ የሚባል ገርቢ እርሻ ልማት ውስጥ ነበር የሚሰራው። ይታመምብንና ይሄ ወንድሜ በጣም ልቤን ነካኝ። እኔ ገዳም ነው የምኖረው። የኖርንበትን ኑሮ የበላነውን የጠጣነውን ሁሉን ታሪክ በአንድ ቀን ተናግሮ መጨረስ አይቻልም። መከራ ለፍተን ነው እዛ ጋር የደረስነው። እስፔሻሊ ወላጆቻችን ከሞቱ በኋላ ያወረሱን አንድ ቤት ነው እዚህ አዲስ አበባ። እሱም ሊመጣ አይችልም። ወንድሜ በዚህ ሁኔታ ውስጥ ሲገባ አንድ ጊዜ ግን ማሰብ ጀመርኩ። ወንድሜ እንዲህ ከሚሰቃይ ያ የእናቴን ቃል ላለመጠበቅ ቀጥታ ለመጀመሪያ ጊዜ 30,000 ብር ከገዳም ሰራሁ። እንግዲህ ዋናው ባህር ውስጥ አሁን እየገባን ነው። ከዚህ በኋላ ያለው ህይወት ነው ለተመልካቾችም ማወር ትምህርት ይሆናል ብዬ ማስበው። 30,000 ብር ስትሰርቅ የስንት ዓመት ልጅ ነበርክ? 10ዎች ውስጥ ነበርክ? 10ዎች ውስጥ ነው። ከገዳም ውስጥ ማለት ነው? አዎ፣ ገዳም ውስጥ እያለ። ከዛ ያንን ብር ሰርቀ ወደ የት ሄድክ? ቀጥታ ከገዳም ያን 30,000 ብር ይዤ ፎኔክስ የምትባል ብስክሌት ገዝቼ የምዬ ልጅን ፍለጋ ወይም የምዬ ልጅ ወደሚሰራበት የገርቢ እርሻ ልማት ሄድኩኝ። እያየው ከምትሞት የምዬ ልጅ ይኸው ብዬ ይሄን ሳይክልና ይሄን ብር ሰጠሁት። ከየት አመጣሁት አልከው? ሰርቄ እኔ ምንም የሚያስፈራኝ ነገር የለም፣ በቃ ምንም ማድረግ ስለማንችል። ከዛ ወንድሜ ሕክምና ወሰደበት። እሱን ለማዳን ያደረግኩባቸው እንቅስቃሴዎች እየቀጠለ መጣ። እንግዲህ የገዳም ኑሮ አንድ ቢኒያም ብቻ አይደለም፣ ብዙ ጥልቅ የሆነ መልካም ነገር እንደምንቀበልበት ደግሞ ብዙ ክፋትን የምንቀበልበት ብዙ ማየት የሌለብንን ነገሮች ያየንበት ብዙ ነገሮች የደረሰብን ነገሮችም ነበሩ በዛ በገዳም። አዎ፣ ማለት ክፉ ብለን ባናስብም ወደ ክፋት ያንደረድሩ ብዙ መጥፎ ነገሮችም ደግሞ ያየንበት ነው። መልካም ነገርን ልክ እንደዚሁ እንዳየው ማለት ነው። ለምሳሌ ምን አይነት ነገር? ለምሳሌ ፊልሞች እናይ ነበር በገዳም እያለ። ምን አይነት ፊልሞች? ምን አይነት ይዘት ያላቸው ፊልሞች?
የሌብነት ፊልሞች የማፊያ ፊልሞች አው ምክንያቱም ምንም ኖርማል ነው ያ ፊልም እንደገና ደግሞ ስንፈልገው ደግሞ ከተማ ላይ እንሄዳለን ከተማ ላይ ደግሞ ባሉ ቪዲዮ ቤቶች የተወሰኑ ቪዲዮ ቤቶች አሉ የሴክስ ፊልሞች እና ያለን የተለያዩ ፊልሞች እና ያለን አእምሯችን ኳስ እንጫወታለን ክፉ ክፉ ነገር ምን ያለን ጥሩ ጥሩ ነገርን በላለን ከዛ በኋላ ሌብነቱ ብቻ ሳይሆን ሌላ ጥፋት ያየነው ነገር ወርሶኝ ያየሁት ነገር ወርሶኝ እኔና የተወሰኑ ግሩፖች ወይ ጓደኞቼ ወደዛ ጥፋት ውስጥ ልል ብለን ገባን በዚህ አጋጣሚ ሌብነት ስርቆት ከልብ ነው የሚመነጨው ከሌላ ከምንም ነገር አይመነጭም ለዛ ደግሞ ዋናውና ዋና ነገር የምናየው ነገር ነው እኔ የናቴን ቃል አልጠበቅኩም ምለው ገዳም ውስጥ ጥሩ ሰራተኛ ነኝ ጥሩ አገልጋይ ነኝ ጥሩ ባሪያ ነኝ ሊቀ ዲያቆንም ነኝ ገዳም ውስጥ የነበርኩት ማለት ነው ግብር እንደፈለገን እናገኘ ነበር እንደፈለገን እንወስድ ነበር እንዴት ነው የምንወስደው ምንም ተሰጥቶ አይደለም ሰርቀ ነው የምትወስደው በዚህ ሁኔታ ህይወቴ ወደ ጥፋት ገንዘብ ሲመጣ ሌላ ሌላ ነገር ያስመኛል ሴት ያስመኛል ሌላ ሌላ ነገር ያስመኛልና በዛው በተጓዳኝ ከአንዳንድ የኔ ጓደኞቼ ጋር የጥፋት እርምጃ ውስጥ መግባት ጀመረን ዝሙት ውስጥ መግባት ጀመረን ገና ልጅ የ11ኛ ክፍል ለምሳሌ ገዳም ውስጥ ያለው ለምሳሌ የ10ኛ ክፍል ተማሪ ሆኜ ዘዋይ ሃይ ስኩል ትምህርት ቤት ላይ ማንንም የሚያውቀው አከባቢያችን ላይ ብዙ ጠላ ቤት ነበር አሁን ጠላ ቤት አይደለም በአዲስ አበባ ትምህርት ቤት ዙሪያ የማየው ጫት ቤት ነው የማየው ሺሻ ቤት ነው የማየው ስለዚህ ጠላ ቤቶች ነበሩ ጠላ እየጠጣን እንደፈለግን እንሆናለን ከዛ በኋላ የመጥፎ ህይወት ስፔሻሊ 44 ከገዳም ወጣለሁ 44 ከገዳም ወጥቼ አርቦጣና ወንድሞቼ ጋር እህቴና ወንድሜ ጋር አድሬ ከዛ በኋላ ቀዳሜ ምሽት ወደ ገዳም መለሳለሁ ከሰዓት በኋላ ኦራቶሪዮ ስላለ 8 ሰዓት ወደ ገዳም መለሳለሁ አርብ ለኔ ዳንኪራ ነች አርብ ለኔ ጭፈራ ነች ያስኩትን ብር እንደፈለኩ መረጭበት ነው እቤትም አድሬ አላቀም 44 ለት ከገዳም ወጥቼ ማለት ነው የሚገርም ነገር በገዳም ህይወቴ እየኖርኩ ሳለ የገዳም አባቶችን አሁንም በጣም ነው ማመሰግናቸው አንድ የደሃ ልጅ አንድ የሞት ልጅ ላይ ያ ኢንቨስት ያደረጉበት ነገር እኔ በዛ ጊዜ መለስኩላቸው መልስን ሳስብ ዛሬም ያሳዝነኛል ባይ ዘ ዌይ እኔ ክርስቶስን ስቀበል የመጀመሪያ ያደረኩት ነገር ወደ ገዳም ሄጄ አባ ሮቤርቶ አሁን አቡነ ሪቦርቴ ናቸው ጎተራ ነበሩ እግራቸው ላይ ወድቄ ማሩኝ ሰርቂያቸዋለሁ ነው ያልኩት ከገዳም ልክ 12ኛ ክፍል 1987 ሲጨርስ ከዛ በፊት ወደ አዲስ አበባ ተቀየርኩኝ ትምርቴ እንደጨረ ትምርቴ ጨርሼ በማግስቱ ነው ማትሪክ ወስጄ በማግስቱ ነው ወደ አዲስ አበባ የመጣሁት አዲስ አበባ መካኒሳ አካባቢ ያለ ከቲሻየር ሆም ጋር የሚሰራ ልክ የሳሊ ጃን ቦስኮ ፋዘር ፍራንኮ የሚባሉ አባታችን ዛሬ መካኒሳ አካባቢ እምታዩ ዶን ቦስኮ ያን ዶን ቦስኮ በነገራችን ላይ እኔና አባ ፍራንኮን ጆን የሚባል ወንድም ሀጎስ የሚባል ወንድም ነው ለሊት እንጨት እየተከለን ያን ቦታ ያጠረም ያን ቦታ ያስቀመጥ ነው እዛ መኖር ጀመርኩኝ እዛ መኖር ሲጀምር አንድ ከባድ ነገር በህይወቴ ላይ ተፈጠረ ያ የተፈጠረው ከባድ ነገር እንዳልኩ በአጥያትና በተለያየ ነገር የተጨማለኩ ነኝ እቀድሳለሁ አስቀድሳለሁ ስታይኝ ጨዋ ነኝ ቀንቀን ማታ ግን ስራዬ ሌላ ነው አንድ ነገር በህይወት ያፈና አደረገ የኔ ታናሽቴ አረገዘች ባረገዘች ጊዜ ከአጓደኛዬ እዛ ዝዋይ ከዛ በኋላ ልትወልድ ወደ አዲስ አበባ መጣች አያታችን ያባታችን እናት እዚህ ስለነበሩ እዚህ በመጣች ጊዜ እህቴ ልጁን እንደተገላገለች የማጸን ብርድ ታመመችብኝ ስለዚህ ልጇን ትቼ ልጇን እዛ ተተ እህቴን ያው ዘውዲቱ ማስተማም ጀመርኩኝ ማስተማም ሲጀምር ልጅ ወልዷል የሚል ሐሳብ ነበራቸው እነሱ ስለዚህ በካቶሊክ ህግ አንድ ቄስ አንድ ቅስና ተማሪ ኦቢዲየንስ ታዛዥነትን አጉድያለሁ ስለዚህ ልጅ ወልዳል ተብዬ ነው ከገዳም የተባረርኩት ሌባና ተብዬ አልተባረርኩም ባይ ዘ ዌይ ሌባና ተብዬ አልተባረርኩም ግን ያቆ ነበር ሌብነትህን ከዛ በኋላ እንግዲህ ወደ ብርሃን እየወጣ መጣ ምንድነው ልክ ኦቢዲየንስ እኔ እህቴ ነች ወለደችው እመኑኝ ብዬ ባለቀስ ባነባ ምንብል ሊያምኑኝ አልቻሉ ምክንያቱም እህቴ ሚሚ ነው ምላት ቤቢ ነው ምለው እህቴ ስለመሆን ፋዘር ፍራንኮ ሊረዱ አይችሉ ሌሎችም ሊረዱ አልቻሉ ወጣው ከገዳም ከገዳም ግን ስወጣ ያሰብኩት ቀጥታ አእምሮዬ ላይ የመጣው ሪቬንጅ ነው በቀል ነው የመጣው እንዴት ነው የምበቀላቸው ስለዚህ ቀጥታ ተለሳልሼ ወደ ገዳም 1988 ዓመተ ምህረት ወደ ዝዋይ መጣው ዝዋይ መጣውኝና የገዳም ሪዘርቭ ቁልፎች የሚቀመጡ ቦክሶች አሉ ቦክሱ ቦታ አቆዋለሁ ከዛ ቦክስ መስራቅ ጀመርኩኝ ቁልፎች
ፒክፒክ አደረኩኝ። ዋና ዋና ቦታዎችን ፒክፒክ አደረኩኝ። ስለ ሌብነቴ፣ ስለ ቆሻሻነቴ ለደቂቃ እጠየፈዋለሁ። ዛሬ ያ ሰው ስላይደለው ማለት ነው። ግን ሌብነት ትልቅም ሆነ ትንሽ ሌብነት። ስለዚህ ይሄን ቁልፍ ያስኩኝ ቀጥታ በገንዘብ በመፈልግ ጊዜ መዝረፍ ጀመርኩ። እና የመጀመሪያ ዘረፋ የተወሰነ ገንዘብ ምናልባት 35 ብር ዘረፌ ሳሪስ አካባቢ አዲስ ሰፈር ጸጉር ቤት ከፈትኩኝ። ዳማ ሆቴል ጋር ጸጉር ቤት ከፈትኩኝ እና ጸጉር ቤት ከፍቼ መስራት ጀመርኩኝ። ምንም በሌላ እኮ አይደለም፣ በዘረፍኩት ብር ማለት ነው። ከዛ በኋላ ሲጎለኝ ምን ስል መሄድ ጀመርኩኝ። እየሄድኩኝ ቁልፉ አለኝ፣ መስራት ጀመርኩኝ። ወርቅዬ፣ በነገራችን ላይ እኔ በዛ ጊዜም ቢሆን እነሱ ያስተማሩኝ ብዙ ነገር እንደተጠበቀ ሆኖ ታታሪ ሰራተኛ ነበርኩኝ። ግን ማታ ምን እንደምሰራ ሰው አያውቅም። ለምሳሌ ገንዘብ ፈልጌ ከሆነ ወደ ገዳም መሄድ የፈለግኩት ከአዲስ አበባ እነሳለሁ፣ እሄዳለሁ፣ እዛው ገዳሜ አካባቢ አድራለሁ። ዝዋይ ገበያው ጋር አንዱ ብርሃን ሆቴል ነው የሚባል ነገር አለ፣ አዲስ ሆቴል ነው። እዛ አድርና ለ12 ሩብ ጉዳይ የጣሊያንኛ ጸሎት ይጀምራል። ስለዚህ የጣሊያንኛ ጸሎት ሲጀምር የምንኖረው የተወሰነ ሰዎች ናቸው። ኮመንሊ ግን የምናውቃቸው ሰዎች አሉ ከቄሶቻችን። አሁን አባ ሆኗል ብራዘር ጂዶሮ፣ ዶናቶ እና ፋዘር ሮቤርቶ አሉ። ስለዚህ ከኖርኩ እኔ ነኝ የምኖረው፣ ከኖረ ንጉሴ የሚባል ወንድሜ ነው የሚኖረው። ምክንያቱም ታላቄ ወደ ሌላ ቦታ ሄዷል በከፍታ ኦልሬዲ፣ እሱ ቄስ ሊሆን ጥቂት ነበር የቀረው ማለት ነው። ስለዚህ ሄዷል። እኔ ሰዓቷን ስለማውቃት ሄጄ ከፈት አድርጌ ብሯን ይዤ ቅዱስ ቁርባን ቆርቤ ሰርቄ ቅዱስ ቁርባን ቆርቤ ዛሬ በቤተ ክርስቲያኔ ቅዱስ ቁርባን ስሰጥ የምናገረው ነገር አለ። ገባ? ይሄን አድርጌ ታገሰ የሚባል ጥበቃ ነበረ። የመጨረሻ የሰረኩበት ዘመን አይረሳኝም። እንዳልኩ ከዛ በፊት ትንንሽ ነ አንድ ጊዜ ግን 127 ሺህ ብር አካባቢ ካሜራ ምናምን ዘረፍ ያለው የዛ ዘመን ዶላርና ሊሬ ነበር የነበረው ማለት ነው። እና የዛን ቀን እንዳልኩ ስርቆቱ ሲፋፋ አብሮ የተያዘ የመናፍስት ነገር መጣ። እዚህ ጋ ግን የመናፍስቱ ነገር የመጣው እንዳልኩ የሰረኩት ብር አላለማውበትም። እንዳልኩ ለይስሙላ ጸጉር ቤት አለኝ፣ ጸጉር ቤቶች አሉኝ። ዝዋይም ወንድሜ ከፍቷል፣ ከፍቼለታለሁ። መቂም ከፍቼለታለሁ። አዲስ አበባ አራት ጸጉር ቤት ነበር። ሀብታም ሆነ ነበር ማለት ነው። ሀብታም ሆኜ ነበር፣ ግን ከዛ በላይ ነው። አየህ፣ ስርቆት አያጠግብህም። ገባ? ሱስ ነው። ሌብነት ሱስ ነው። ሌባ መቼም አይረካም በነገራችን ላይ። ስለዚህ አራት ጸጉር ቤት ኖረኝ፣ ሁለት ጸጉር ቤት ኖረኝ፣ ምንም ቢኖረኝ ማለት ነው መጨመር ነው እንጂ እርካታ የለውም። ሌብነት እርካታ የለውም። ስለዚህ በሌብነቱ ቀጠልክ። እንግዲህ መጨረሻ ብዬ ማስበው በህይወቴ የማረሳው ነገር አንድ አጎቴ ነበርና ሳሪስ አካባቢ የሚኖር እሱ እንትን ሰራልኝ፣ ድግም ትሰራልኝ። ኦልሬዲ ያን ነው የሚሰራው፣ ምንም አሁን የለም በህይወት። ድግም ተሰራልኝ። እዚህ ቀለበቴ ላይ ነው የተደረገው፣ ቀለበቴ ላይ ነው። እሱ ጋር ብቻ አይደለም እንግዲህ ገባብኝ እንዳልኩ ፈቀድኩኝ። እኔ ራሴ ሰካራም፣ አጫሽ፣ ቃሚ፣ ጠጪ፣ እልል ያልኩ ቦዘኔ ሲደመር ድግምት። እንግዲህ ተመልካች መገመት ይችላል። ሲደመር ድግምት ተጨመረ። የማይረሳኝ በህይወቴ አንድ ቀን ከሆለታ የሚባል ሀገር መንፈሱ ነድቶኝ ሄጄ እዛም አሰርቻለሁ። የአጎቴ እዚህ ጋ ነው፣ የዛኛው ደግሞ እዚህ ጋ ነው። ለዛውም የማይረሳኝ ያደረግኩት ብሮንዝ ያደረግኩት መዳብ ገላዬ ላይ ሁሉ ዝጎ ረስቼው ማለት ነው። እና ክፉና ክፉ ነው። ለምን ፈለግከው ድግምት ማሰራቱ? እንግዲህ ምንድነው ጉጉት ነዋ። ጉጉት ጠቀመኝ እኮ ሀብታም እኮ ሆኜ ነበረ በነገራችን ላይ ማለት ነው። የዛ ጊዜ እኮ ካላብረስ መኪና 600 ሺህ ብር አካባቢ ነበር። ግማሽ ከፍለ እኮ መግዛት ትችል ነበረ። ፕላስ በዛን ወቅት ደግሞ ገንዘቡ የነበረውን ቫሊዩም ግምት ማለት ይቻላል። በጣም ገንዘቡ ዋጋ ነበረው፣ አሁን አይደለም። ስለዚህ አንድ ቀን ግን በህይወቴ የማረሳው ነገር ተፈጠረ። ዝዋይ እንደ ልማዴ ልዘርፍ ሄድኩኝ።
በነገራችን ላይ ዙዋይ ይሄ ገበያ ማክሰኞና ቀዳሜ ነግዶ ያሳደረሰው ብሩ አይገኝም። በዚህ አጋጣሚ አባይ ደምበል የሚባል ዙዋይ አንድ ነጋዴ አለ እና መርክ ላይ ስለ አባይ በኋላ ምን ሳልተና እና የነገደ ነጋዴ አይገኝም። ምክንያቱም ቡድን ሆነናል፣ የሌባ ቡድን ሆነናል። መናሪያችን አዲስ ሰፈር ነው፣ ካበሻ ሆቴል ገባ ብሎ ገባ። አንድ ቦታ ነው የምንቀመው። እኔ ግን ስፔሻል ሌባ ነኝ፣ ገብቷ ኪ ያለኝ ቁልፍ ያለኝ ሌባ ነኝ። ቢኒ ከይቅርታ ጋር እዚህ ጋር እግረ መንገድ ላመሰግን ስለፈለግኩ ነው መሀል ላይ ያቋረጥኩ። ምክንያቱም ብዙዎች በህይወታችን የምንሰራው ስህተት አለ። ብዙዎች በህይወት አጋጣሚ መተን ወደ መጨረሻው ቤታችን እስከምንሄድ ፍጹም ነኝ ብሎ የሚያምሰው ካለ ውሸታም ነው። ይህንም በእርግጠኝነት መናገር እችላለሁ። ነገር ግን ሰዎች የሰሩትን ስህተት ሊያውም እንደዚህ እንግዲህ በኋላ ደግሞ በጣም ብዙ አነጋጋሪ የሆኑ ነገሮችን እናነሳለን እና በአደባባይ የመግለጽ ወኔው የለንም። እኔ እንደዚህ ነበርኩ፣ ሌባ ነበርኩ ምናምን ብሎ በአደባባይ ሊያውም ደግሞ ሚዲያ ጋር መጥቶ የሚመሰክር ሰው የለም፣ የኔን ህይወት ተማሩበት ብለው። ስለዚህ አንተ ትላንትና ማውርተናል ህይወትን ከታች ጀምሮ እላይ ድረስ ያለውን ህይወትህን በዚህ መልኩ ልትገልጽልን ስለፈለግ በተመልካቾች ስም ላመሰግን እፈልጋለሁ። ምክንያቱም ብዙዎቻችን በማይሆን ካባ ተከናንበን ነው ጨለማ ህይወት ውስጥ እየሄድን ያለ ነው። ስለዚህ ሰዎች ከአንተ ህይወት መማር ይችላሉ ብዬ አስባለሁ። ምክንያቱም የኋላኛው ህይወት ደግሞ ሌላ ስለሆነ እሱም በኋላ እናነሰዋለን። ይህንን ሳልናገር ማለፍ ስላልፈለግኩ ነው። ያቆምክበት ቀጥልልኝ። እንግዲህ ይሄ የድግምት ሲስተም በህይወቴ ላይ እየጣመ ይመጣ ማለት ነው። ምክንያቱም በነገራችን ላይ አጋንንት አጋንንት ነው። ባይደዌ እኔ ዛሬ አይደለም ህይወቴን የምመሰክረው፣ በምቆምበት መድረክ እየመሰከርኩ ነው እዚህ የደረስኩት። ምክንያቱም እኔ ያ ሰው አይደለሁም፣ አሁን ያ ሌባ አይደለሁም። ለዛም ነፍሴ ሌባን የሚጠየፍ ሰው ነኝ። ያ ሰው አይደለሁም፣ ክርስቶስ ለውጦኛል ብዬ ነው የማወራው። ደግሞም ለውጦኛል አይደለሁማ። ዛሬ ተነስቼ ከቤቴ ነው የመጣሁት። ከዚህ በፊት ግን አልነበርኩም፣ ድሮ ማለት ነው። ከዛ በፊት ያን ስራ ልሰራ ወደ ዙዋይ ሄድኩኝ። ታገሰ የሚባል ጥበቃ ነበር፣ ፕሮቴስታንት ነው እና መጣ ምናምን አለኝ። ያው እንደተጠበቀው ለ12 ሰዓት ሩብ ጉዳይ ነው የገባሁት። ከዛ ስቆጥር ሶስት ፈረንጆች አሉ፣ አበሻ የለም። እንግዲህ እኔ ወጥቻለሁ አበሻ። ፋዘር ሮቤርቶ፣ ዶናቶ፣ ኢዚዶሮ ብዬ ሶስት ናቸው ብዬ ደመደም። ቀጥታ ወደ ሂሳብ ክፍል ሄድኩኝ። ወደ ሂሳብ ክፍል ሄጄ ወሰድኩ። ሮዝማንና ሮዝማን ፌስታል በጣም ነው የምወደው ማለት ነው እና ሮዝማን ፌስታል የሚባል ነበር እና በሱ ነው ጨመርኩ። ስላልጠገብኩ ብሩን ቀጥታ ወደ ቄሶች ቤት ገባው። ቄሶች ቤቱ እስኪ እንዲጸዳላቸው ክፍት አድርገው ነው የሚወጡት እና ከቄሶች ቤትም ያገኘሁትን ኮሌክት አደረኩና ኢዚዶሮ ሂሳብ ክፍል ነው፣ የሂሳብ ክፍል ኃላፊ ነው። ስለዚህ ወደ ኢዚዶሮ ክፍል ገባው ማለት ነው። ወደ ኢዚዶሮ ክፍል ስገባ ኢዚዶሮ ለቃዛ ሌላ ሰው ነው የነበረው። ኢዚዶሮ ተኝቷል ብሎ ተነሳብኝ ማለት ነው። ስል ወደቀ ኢዚዶሮ አይቴሉ አልለካሁትም። እዚህ ጋር ነግሬ ያለው እኮ ተሰርቶልኛል። እኔ እኮ መልሶ መታኝ ብዬ እኮ ሳወራ ድግምቱ እንደገና ማለት ነው። መልሶ እኮ እኔን መቶኛል። ገባ። የዛን ቀን ግን እንዲህ አልኩ፣ ወጣሁ። ከኢዚዶሮ የተወሰነ ኮሌክት አደረግኩኝ። ዘርፌ የድፍረቴ ብዛት ሁል ቀን የምጸጸትበት ቀጥታ ወደ ቤተ ክርስቲያን የገባሁት የማይረሳኝ እንዲህ አይነት ካፖርት፣ ረዘም ያለ ካፖርት አድርጌያለሁ። የዛን ቀን ይዤው ገባሁ፣ ቁጭ አደረግኩኝ ከአባ ሮቤርቶ እጅ ላይ ቅዱስ ቁርባን ቆረብኩ። ቅዱስ ቁርባን ቆረብ ይሁን የንስሐ ጸሎት ስጸልይ ጌታ ሆይ ታውቃለህ፣ ይሄው ዘርፍ ያለው ደፋር ፊደል ይገላል ይላል መጽሐፍ ቅዱስ ብራዘር፣ ይሄው ታያለ ዘርፍ ያለው እና ማረኝ፣ ዘርፍ ማለት ነው ማረኝ። እዛ ቤተ ክርስቲያን ውስጥ ቅዱስ ቁርባን ቆርቤ ልክ ስወጣ ታገሰን እንደዚህ ያልኩት ዲላ ሌር ነው ወንድሜ፣ ዲላ ነው እንዳልኩ እሱ ከኔ ብዙ የሄደ ነው። በቅስና በእንትኑ ሌድ ድረስ ደርሷል። ወደ ሌድ ነው ብዬው ቀጥታ እኔ አብራ ጎዳና ጋር አለፍ ብዬ ቆሜ ቀጠናው ጋር መኪና ይዤ መቂ መጣው። ይኸውልህ የዛች የጀግና እናቴ ቤት ያቺ በዝዋይ የዝዋይ ሕዝብ የሚወዳት ደጓ የእናቴ ቤት በፖሊስ ይበረበር ተጀመረ። በዘረፍኩ ብር ኢዚዶሮ ይዞ ማስበርበር ጀመረ። ታወቀ ሌብነትህ መጥቶ የነበረው ቢኒያም ነው ተባለ። ስለዚህ የእናቴ ቤት ሁሌ እናቴን አሰድቢያታለሁ የምለው
ዘላይ ባይ ዘ ዌይ ስለናቴ አውርቼ አውርቼ አልጠግም እናቴ ለኔ ጀግናዬ ነች ለኔ ብቻ አይደለም ለዙዋይ አከባቢ ማለት ተበረበረ የምየቤታ እኔ መቂ መጥቼ መቃም ጀመርኩኝ እንዳልኩ መቂ ቢኒ ጫማ ቤትና ቢኒ ጸጉር ቤትም ይባላልኝና እኔ ቀጥታ መቂ መጥቼ መቃም ጀመርኩኝ ሌላው ግሩፕ መኪና የነዳ ዲላ ሄደ የምየ ልጅን ይዘውት መጡ እኔ መቂ የቃምኩኝ ማታ በድንች መኪና ወደ አዲስ አበባ ገባ ለሊቱን ተጉዤ ማለት ነው ለሊቱን ተጉዤ ዳማ የሚባል ሆቴል አለ ዳማ ሆቴል እዛው አደረው እንደዚህ ሆንኩኝ ከዛ በኋላስ የድፍረት ሌባ መንገራችን አይናውጣ ነው ሌብነት ይሁን ሌብነት ድፍረት ነው በጣም የልብ የልብ ነው የሚሰማ ወንድሜ አላደረኩም አልኩኝ በሳምንቱ ማክሰኞ ማክሰኞ ሄድኩኝ ወደ ዙዋይ አይ አንተ አይንን በጫጥቤ ወንድሜ የምዬ ልጅ ያሰደብኩት እዛ ማለት ነው ገባ ከዛ አላደረኩም እጅ ከፍንጅ ከያዛችሁኝ ምናምን ነገር አልኩኝ ማለት ነው አላደረኩም ፈጠጥ ብዬ ቤተ ክርስቲያኑ አላደረኩም አላደረኩም ከዛ ምንም ኤቪደንስ የለም እጅ ከፍንጅ አልተያዝኩኝ እጅ ከፍንጅ የሚይዝ ፖሊስና እግዚአብሔር ብቻ ነው ከዛ ቀጥታ በድፍረት መጣሁ ወደ ሀገሬ ወደ አዲስ አበባ ብራዘር ያ ገንዘብ ሸመትኩበት ምን ገዛበት በሽታ ማለት እኔው ለአንድ ነገር ልንገር ምንም ማላፍርብም ማለት ነው እኔ ያ ሰው አይደለሁም አሁን እኔ ያልተያዝኩበት ያ ባላዘር በሽታ የለም ልንገር እኔ እቤት ተኝቻላቅ የመጀመሪያ እህቴ ጋ ነው አዲስ ሰፈር ኖሬ ነበረው ሁሉ ቀን ውጭ ነው መተኛው ለምን ኮንኮርድ ላይ አጋንንቱ አስተኝቶኝ ነበር ያኛ ሰይጣን እኮ ይሁን ኮንኮርድ አስተኝቶኛ ቃል ዲሲ ኮርነር አስተኝቶኛ ቃል ኮንኮርድ በእኛ ዘመን ኮንኮርድ እነ ላፎንቴ ሌሎች ናይት ክለቦች እነ ዋሊያ ምናምን ምናምን ብለን የምናወራቸው ናይት ክለቦች ከማንም በእኛ ዘመን ከነበረ ጭፈራ ቤት ኮንኮርድን የሚያክል የለም ኮንኮርድ ሱማሌዎች አሉ የተለያየ ዜጎች ማለት ነው እንዳልኩ ዝሙት አይነት ስለማይመረጥ እኔ ሰይጣን እንደፈለገ ተጫውቶብኛል በዝሙት እንደፈለገ ዝሙት ቆሻሻ ነው ሱስም ነው ዛሬ አንድ ከለመድክ ነገ ምናምን ይያለ ነው የሚቀጥለው ስለዚህ የማገኘው ገንዘብ ሁሉ ለኔ ጭፈራ ቤት መዋያ ለኔ ቀንስ የጸጉር ቤቴን ይሰማታል አለቃቀማለሁ ከዛ በኋላም አንደኛው ወንድማችን ውጭ ሀገር ሄዶ ነበር ወንድሜም ከገዳም ወጣ መኪና ገዛን ቀንቀን ጸጉር ቤቶቼ እንሰራለው ማታ ላዳውን መኪና ፎርድ መኪናም ነበርን ይዤ እሱ በዚህ ጋር የምየ ልጅ እንቀለቀላል እኔ በዚህ ጋር እዛው አመሽበታለሁ እንዳልኩ ያን ገንዘብ በዛ ጊዜ የማይረሳኝ 127000 ብር ግማሽ ከፍለህ ካላብሬስ መኪና መግዛት ትችል ነበር 600 ሺህ ብር ነበር ማለት ነው ግን እኔ የሃጢያት ካላብሬስ ነው የጎተትኩበት ወይም በካላብሬስ የተጫነ ሃጢያትን ነበር የጫንኩበት ከባ ስለዚህ በዘረፍኩት ብር ያን ነበር ያደረኩት ያን ብቻ አይደለም ያደረኩት አንድ ወቅት ላይ የቡና ቤት አልጋ ሰለቸኝ የቡና ቤት ሴቶች ሰለቹ ስለዚህ አንዲት ልጅ ወደደች ከዛ በኋላ አረገዝኩ አለች ወለደች ልጅ ወደደች በቃ እኔም ደግሞ ከቡና ቤት አልጋ ባይ ደወይ ቡና ቤት አልጋ ሰልችቶኝ ነው ቆሻሻነት ሰልችቶኝ ነው እንዳልኩ ሰይጣን ከኮንኮርድ ከትልልቅ ሆቴል ነው አብሸበል ምናምን ተዋቸው ምን ይገኝበታል እሱ ካስተናጋጅ ውጪ እንዳልኩ ሰው የሚገኝበት ለዝሙት የሚመቹ ሰዎች የሚገኙበት የነ ኮንኮርድ የነ ማይክ ፕሌ የነዛን ቦታዎች ወደ ካሳንቺ ስትመጣ እነ 5 ዶርስ አካባቢ የነዛን ሀጣት ጨለጨ በቃኝ ሲወድ ለሰብሰብ ወናቸው አልኩ እስከዛ ግን ድግምቱ አለ
ድግምቱ የድግምቱ ቀለበት በደንብ ስማ፣ እኛኮ በዛ ግዜኮ ዝም ብለን ምንሰራቸው ስራዎች ቃቃዎች አይደሉ። ገባር ለባባለ ለምሳሌ ልንገረ ሪያል የሚባል ነገር ታቃለ። የሪያል ገንዘብ ሪያል የሚባል ገንዘብ አለ። የሳውዲ ሪያል የሚባል አለ። የየመን ሪያል ማለት የየመን ሪያል 500 ሁለት ብር ከመናምን ነው የሚዘረዘረው። 500 የሳውዲ ሪያል 500 1000 ምናምን ብር በሁለት ብር ከመናምን ሳንቲም ነው የሚዘረዘረው። እኛ የየመኑን አስብ እንግዲህ ግፋችን የየመኑን ይዘ ማታ መንዛሪዎች አሉ ሳሪስ ማለት ሁለት ብር ለአንድ ሺህ ብር አፍዘን እንቀይራለን። የሁለት ብር ሪያል ይዘን ማለት ነው። ምን አድርገን ኤውለን ዶላር ዶላር የካናዳ ዶላር አለ፣ የአሜሪካ ዶላር አለ አይደል? ብዙ ልክ ሪያል የሚባለው ገንዘብ የየመኑ የሚባል አለ፣ የሳውዲ የሚባል አለ። አበሻ ይሄን ያርፈው ወጋቸው ግን እኩል ነው። የየመኑ አንዱ ሳይሆን 500 ሁለት ብር ከመናምን ነው የሚዘረዘረው። ይተው አይፈልግም፣ ወረቀት ነው። የሳውዲው ግን አንዱ ሪያል የሚዘረዘረው ሁለት ብር ከመናምን ነው። አባ እኛ ሳሪ ሲጀ ያንን ስላለይ ማለት ነው ሳሪ ሲጀ እዘረዘረው በስንት ሁለት ብርም በሺ ምናምን ብር። ይሁን የክፋት ጥግን የጥፋት ጥግን ሶስት ስርጫ ነበር መቅም። እውዱድ ቆንጆ ቀን ስለሆነ አውዳይ ነው መቅም። እዛው ጣና ገበያ አዲስ ሰፈር ጣና ገበያ ውስጥ እዛው አውዳይ ነው መቅም። አውዳይ ቤት አለ ሰው ሺሻ አንጠግብ ብለን ዳማ ኮርነር ላይ የሚሸጠውን ሺሻ አይደለም ማወራ ሺሻ አንጠግብም ብለን በሜልና በሜል ሜል የሚባል ለዳጀሽን ይጠቀሙታል አረብ ሀገር ምናምን እያሉ ይሸውዱናል ማለት ነው። እና እሱ እሳት ሲነካው ጭስ ነው በነገራችን ላይ ምንም ማነው ሸዋወደ። እሱን በጨው ካጣፋሪስ ጋር አሽተን እንጠጣ ነበር። አንድ ተኩል ሮዝ ማን ነበር ነው የምስበው። ካማራ የሚባል ሲጃና ነበር። ስለዚህ ብቻ ነው አልነበርከም ማለት ነው። መንፈሱም ስላለ እንዴ ሰው ይሁን ከሁለት ነገር ጋር ነው የሚሆነው፣ ወይ ከዚህ ጋር ወይ ካጋናንት ጋር ነው የሚሆነው። ይኖረው ማለት ተረዳኛለህ ባይ ሰው ብቻው መቆም አይችልም። ሁለቱ ተጠቀምበት። በዚህ ጨለማ ውስጥ መኖር ጀመርኩ። እቺ ልጅ ይሄን የሁለት ወር ልጅ ጥላብኝ ሄደች። እሱ እንዳልኩ ድግምቱ ደግሞ ተጀመረ እኔው ላይ ማለት ነው። ድግምቱ እኔ ላይ ደግሞ ተጀመረ ማለት ነው። ምክንያቱም በቀልም ሰይጣን በነገራችን ላይ ምንም አይራራልህም በነገራችን ላይ ማለት ነው። የምየልሽ ከገዳም ወጣይ ታላቄ ታላቅ ለሱ ልጁን እየጣልኩኝ ልጄን እየጣልኩኝ እኔ መጨፈር የማይረሳኝ አደራ ልጄን የሚል ዘፈን ወጥቶ ነበር የብጻት። እና እሷ የት ነበር የምትጨፍረው? ካሳንቺስ ኮርነሩ ላይ ተጨፈር ነበር ወይም ቶታል ይሄ 5 ዶርስን ከመሻገር በፊት እዛሽ ጋር ተጨፈር። እግሯ ላይ ኮሬሽን ትወድቅ ያለው ብራዘር አደራ ልጄን አድ ለወንድሜ ነው ግን ጥየውኩ የመጣሁት እኮ ነው ሰካራው ገባ አጣጥን ሲጨልጥ ማለት ነው። በዚህ የቆሻሻ ላይፍ ውስጥ ያለው ዳልኩ የቆሻሻ የበከተ በአምሳሉ ተፈጠረ። የዛች የጀግና ልጅ ሆኜ እንደዛ በዋጋ ያሳደገች ልጅ ሆኜ ቃሏን ሳልጠብቅ በዚህ አዝቅት ውስጥ ያለው ራሴን መልቀቅ ጀመርኩ። ራሴ አምሮዬ የለቀቀዛ ብሩም ምንም እየመነመነ መጣ። ምክንያቱም አሁን ተነቅቶብኛል ወደ ገዳም ለመሄድ። ከልጅ እናት ጋር በምን ተለያያችሁ? ከወለደችልህ ጋር በምን ተለያያችሁ ብትነግረኝ ደስ ይለኛል። ምንም የተያያዘ ስለሆነ ነው። ልጅ ወለደችልኝ ልጁ በነገራችን ላይ ልጄ ማራናታ ይባላል። እንደው ስለ ማራናታ አንድ ነገር ልንገረ። ከገዳም ስወጣ ከገዳም ከወጣው በኋላ አባ ሮቤርቶ የምክር ቃል ለገሰኝ 1988 እንዲህ አይነት አለኝ። እኔም አባቴ ቄስ ነበረ እና ቄስ ሊሆን ገብቶ በእንዳንተ አይነት ችግር ወልደሃል በሚለው ችግር ነው የወጣው። ስለዚህ ልጄ አንተ ቄስ ባትሆን ልጅህ ቄስ ይሆናል፣
አይዞ ብሎኝ ፋዘር ሮቤርቶ ያ ወርክ ያረግን ነው የሚመክሩ ካቶሊክ ደስ የሚል ነገር አለና መክሮኝ በቃ ልጅ እና በዛ ዘመን ማራናታ የሚል ዝማሬ ነበር እና እኔ ጸጉር ቤቴ ማን እንደሚል ታቃለ ማራናታ ነው የሚለው ጸጉር ቤቶች ሁሉ ማራናታ ነው የሚባሉት ከዛ ቆይ ማራናታ ማለት ጌታ ኢየሱስ ወይ ቶሎና ማለት ነው እኔ ግን አላቀው በፊደል ይገላል ይላል መጽሐፍ ቅዱስ ገሉኛል ከዛስ ሰዎች ምንድነው ማራናታ ሲለ ኢየሱስ ይመጣል እላሉ ኃጢአተኛ በዛ አዝቅጥ ላይፍ ውስጥ ያለው ሰውዬ ከዛስ ማራናታ ኢየሱስ ይመጣል አዎ ኢየሱስ ይመጣል ከዛ የመጀመሪያ ልጅ እንደም ወልዳለው ማራናታ ልዋለው ላለ ማራናታ ነው ምለው ከዛ ማራናታ ተወለደ የልጅ ስሙ ማራናታ ነው ማራናታ ተወለደ ማራናታ ለንገር እማላፍርበት እሷ ተታው ከሄደች በኋላ የሁለት ወር ልጅ ነው ተታልኝ ሄደችው ክፋት ነበረ ጓደኞች ነበሩ በመካከል እሱ ብቻ አይደለም ደጋሚ ሰው ነበረ በመካከል ኪዳነ ምህረት ቤተክርስቲያን በነገራችን ላይ ይሄን ሰው አግኝቼዋለሁ ይቅርታ ጠይቆኛል ለንገር ባደረገብኝ እኔ እዛ ሳደርግ ነበረ ከዛ በኋላ በቃ ሰው ከያጥባል ማለት የዘራው ባይብል አው የዘር በሰፈሩት ቁና በዛው ምናምን የሚለው ቃል በዩ መጽሐፍ ቅዱስ በግልጽ ማለት ነው ሰው የዘራውን ያንኑ ያጭዳል ይላል ስለዚህ አጫዳ ጀመርኩ ማለት ነው አጫዳ ጀመርኩ ማለት ነው ልጄ በነገራችን ላይ እየተጨመረ መጣ እንዳልኩ ጥፋቱ ራሴን እየለቀኩ መጣው አሁን እሚገርም ነገር የእምዬ ልጅ አብሮኝ ነው የሚኖረው ከገዳም ወጥቶ ጫዋ ሁሉ የሆነ ወንድሜ አብሮኝ ይኖራል ማለት ነው እሚገርም እቃ መሸጥ ጀመርኩኝ የጸጉር ቤቱ ብር አልበቃ ብሎኝ የምሰራው ስራ አልበቃ ብሎኝ እቃ የወንድሜ እቃ እየወሰድኩ ከዛ ልብስ እየወጣው አንተ ሲጠርቁ ክፉ አይገልጠውም በነገራችን ላይ ልብስ መሸጥ ጀመርኩ አንድ ጊዜ አንድ ነገር ተፈጠረ ካታር ሆቴል የሚባል ነበር ካሳንቺስ ወረድ እንዳልክ ካታር ሆቴል ልክ ካሳንቺስ መሽዋለካ ወረድ እንዳልክ ጠመንጃሽ ባንክ ጋር ሳትደርስ መታሃራ እንዲ ሆቴሎች ነበሩ እዛ አድሬ ጠዋት እንትና ላይ ማለት ነው እና የሆነ ጻል ልጅ ይዞኝ አንድ ቤተክርስቲያን ሄደ መሰረተ ክርስቶስ ቤተክርስቲያን ደሙ መሰረተ ክርስቶስ አያቀኝ ስሜ ነገር ያለኩ ያምላክ ታምር ነው ስድስተኛ ክፍል ሚኒስትሪ ቲቸር እንግዳ የሚባሉ አስተማሪ ነው ብንያም ብለው ይቀየሩልኝ ገባ ምክንያቱም ስሜ ያምላክ ታምር ሽታዬ ጥግነ ሲባል ለስድስተኛ ክፍል የሚሰጣው ስፔሱ 12 ነበር የኔ ሄደ ሲሄድ ቲቸር እንግዳ እናቴን ሳያማክሩ ስድስተኛ ክፍል ማለት ነው የደግ አስተማሪ ማለት ነው ብንያም ብለው ቀየሩት እኔ ስሜ ትልቅ ክብር አለው ብዬ ነው ማሰብ ሰው እንደሱ ማለት ይሆናል ማለት ነው እግዚአብሔር እኔ በታምር የተወለድኩ ልጅ ነኝ እንደ ታምረኛው ጌታ ግን አልኖርኩ በዛ ዘመን ለዛውም የሌላ አገልጋይ ሆንኩ ስለዚህ እየጨመረ ጥፋቱ መጣ አመፁ እየጨመረ መጣ እንዳልኩ አልበቃ ብሎኝ ማለት ነው ከለታት አንድ ቀን አንድ ትልቅ እናት ሳሪስ አዲስ ሰፈር ቅዱስ ዮሴፍ ኬክ ቤት የሚባላል እና ድሬዳዋም ብሔራዊ ሆቴል የሚባላልናቸው ቢራ ሆቴል የሚባል ነበራቸውና እሳቸው እናት እዛ ማኪያቶ ምናምን እንጠጣለን ማለት ነው ያው ጧት ማስለቀቂያ ምናምን ተወስዳለ ማለት ነው የልጁን ይጨርስልኝ ቢኔ ይቅርታ ስላቋረጥኩ ወደ ክርስቲያን ይወሰደ የሆነ ልጅ ያገኘ ቤተክርስቲያን ወሰደኝና ይሄ ልጅ ደቡብ መሰረተ ክርስቶስ ገባው እና እዛ እኔ እኮ ጨልሙብኛል ማለት ነው ከዛ እዛ አንድ አብዱራማን የሚባል ሳሪስ አዲስ ሰፈር ጫማ የሚሰራ አገኘ አጋረጌ ኢየሱስ ይወዳል እስከዛሬ ወደዋለሁ በነገራችን ላይ ኢየሱስ ይወዳል ምናም ብሎ እንትና አለ ከዛ በኋላ በቃ ጉድ ይፈላል አልኩኝ በቃ ጉድ በቃ ጴንጤ የሆነ ተባለ ቢኒያም ማለት ነው በቃ ቢኒያም እኔ ደግሞ ምን መሆን ፈለኩ መሰለ ፓስተር መሆን ነው የምፈልገው የገዳም ልብሶች ነበሩ ከዛ ለሶስት ወር ጴንጤ ሆንኩኝ እና ከአንዲት ልጅ ጋር የተወሰኑ ሴቶች ጋር ደህንነት ትምህርት ማር ነበረ ግን አበቃ መማር አልቻልኩም እንዳልኩ አልገላገለኝም አጋንንቱ
ይዞኛል። ከሶስት ወር በኋላ እየባሰብ ይመጣ ባሉ ጴንጤሙን ንገርም ጻጉር ቤቴ ላይ ፕሮግራም ሁሉ ተጀምሯል ይጻሉት ማለት ነው። የሽዬና ትራስ የሚባሉ የሄኖክ ባለቤት የብራሃኑ ባለቤት እንዴት እንደቀንብኝ በህይወቴ ከዛ ማለት ማክሰኞ እዚህ ቤት ጸሎት ተጀመረ ጻጉር ቤቴ ላይ ማለት ነው። ወንድሜ ደግሞ እንዳልኩ የካቶሊክ ወካፔም አቴንድ እናደርግ ነበር ድሮ ኪቦርድ ይመታል። በቃ በዚህ ሁኔታው እኔ ባሰብኝ ዶክተር አላረጋጋኝ የሚጴንጤ ነገር ማለት ምክንያቱም የትም ነው የሚሄደው የትም ቸርች ነው የሚሄደው የትም በቃ ሮአሪ ፓስተር ለመሆን ማለት ነው። በቃ ፓስተር ሆናለሁ ነገ ፓስተር ሆኜ ምናምን ነው የምለው ማለት ነው። ግን ሳይወጣል ፓስተር ብትሆን ምን ዋጋ አለው? ነጻ ታትወጣ አልጨረስክም። ከዛ እየባሰብኝ መጣ እንዳልኩ ከዛ በኋላ ነው ልብስ መሸጥ ምናምን ነገር ጀመረ። እቃ የወንድሜን እቃዎች እየሸጡ የሚገርመኝ የድፍረቴ ብዛት ማለት ነው። ዝዋይ ሄጄ ወንድሜ ፎቶ ቤት ከፍታለሁ ብሎ ሙሉ የፎቶ ቤት እቃ ሰርቄው መጣሁ። ሙሉ የፎቶ ቤት እቃ ታውቃለህ፣ ሙሉ ካሜራ ምኑ ይሄ እንደ የመብራቶቹ ምናምን ሙሉ መጥቼ ሸጥኩት እና ብላክ ኤንድ ዋይት ማተሚያ። ግን ያን ካረክ በኋላ ወደ ቀልብ ስትመለስ አይጸጽትም? ምኑ የምታደርጋቸው ይሄ መስረቁ ምናምን በቃ አሁን እየነገርከኝ ያለው ህይወት ይውለ በመሰረቱ በሌብነት ጀግንነት የለም። ግን በንጽጽር ይሄኛው ቤትና ያኛው ቤት ይማወራዋል። እንዳልኩ እኮ ነው ጌታ ኢየሱስ ክርስቶስን እንደ ግል አዳኝ ሲቀበል የመጀመሪያ ያደርኩት አባ ሮቤርቶ እግር ላይ ሄጄ ነው ይቅርታ የጠየቅኩት። የምዬ ልጆችማ እንዴት ያስቡኛል እኮ ልነግር እኮ ነው። ሞተ ተብሎ እኮ እርም ይወጣለት ሰው እኮ ነኝ እኔ። ሞተ ተብሎ ማለት ነው ቤተሰቤ ሞተ ብሎ እርም ይወጣልኝ ሰው ነበርኩኝ። እሱን እኮ ልመጣለት እኮ ነው። እማማ ጅጋየው አዩኝና ልጄ እንዲሁ ያየው ከምትሞት አሉኝ። እንዲሁ ያየው ከምትሞት እባክህ አንድ ቦታ ልውሰድህ። እሺ እሺ። እንግዲህ ድግምቱን አየሁት። አሁን ደግሞ ሌላ ታሪክ ውስጥ ሊመጣል። እኔና ወይ እግዚአብሔር ወይ ሰይጣን በጊዜው የገዛኝ ብቻ የሚያውቀው ሚስጥር ሊወጣብኝ ማለት ነው። ከዛ በኋላ አቃቂ መብራት አይል ጋር አቶ አስፋው የሚባሉ ኦፋ አቡኮ የሚባል አውሊያ እኔ አውሊያ አላቅም። አንድ ወቅት ላይ አያቴ ጋር ሄጄ አክስቴ ጋር ሄጄ ሰላሌ የሆነ ነገር ነግራኛለች ስለ አውሊያ ማለት ነው። ደግሞም አይቻለሁ ግን ብዙም ከቁብ አልቆጠርኩትም ማለት ነው። እዚህ አቃቂ ቃሊቲ መብራት አይልናለፍ እንዳል አቶ አስፋው የሚባሉ ኢትዮ ቃጫ ይሰሩ የነበሩ ቃጫ ፋብሪካ ውስጥ ይሰሩ የነበሩ ሰው መንፈሱ ወረደባቸው ተብሎ ማለት ነው። ወረደባቸው ተብሎ ኦፋ የሚባል ክፉ መንፈስ አጋንንት እዛ ሄድኩ። እዛ ሄጄ የሚገርም ቁጭ ብለን እኚህ እናት በጣም የተከበሩ ናቸው፣ በዚህኛውም ቤት በቤተ ክርስቲያን የተከበሩ ናቸው። በነገራችን አንተ ሌባ መንፈሱን ሊትራል ነው ያለኝ። አንተ ሌባ እኔ እኮ አለኝ ፈረንጁን እኮ አጋድመ ስትወጣ አብሬ ነበርኩ አለኝ። ይህ እግዚአብሔር ፊቶኝ የምነግር ይሄ ሚስጥር ማንም አያውቅም። እኔ ነበርኩ አለኝ። ነበርክ? አለቀስኩ። አንተ የኔ በጌ ነህ አለኝ። አዎ አይ ሰይጣን ሌብነቱ ኢየሱስ በጎቼ ይለናል፣ ይሄኛውም ሌባ ይለናል፣ በጎቼ ይለናል በጌ ነህ። ላለቀስኩ። መድኃኒት አብልተውሃል አለኝ። መድኃኒት አብልተውሃል፣ ይሄን ለመንቀል መመላለስ አለብህ ተባልኩኝ። መመላለስ ጀመርኩ። እዛ ማለት ነው ልድን አልቻልኩም። ከዛ ሪፈር ተጻፈልኝ። ሪፈር የተጻፈልኛል ኮተቤ ትውልድ ፓስተር ጉቱ የሚባል የሚያገለግልበት በአሁን ሰዓት ማለት ነው ትውልድ ለወንጌል ወንጌል ለትውልድ የሚል ቤተክርስቲያን ኮተቤ ስጋ መሸጫው ሰዓት ድረስ እንዲገባ ብሎ እዛ ሄዳለሁ። እዛ ሲሄድ ፎርድ መኪና ነበረኝ እንዳልኩ ታክሲ ሰራለሁ፣ ፎርድ መኪና ነበረኝ እና ሄድኩኝ። መገናኛ ጋር አደባባዩ ላይ የቆርቆሮ አንድ ጫት ቤት ነበር። ጫቴን ሰንደሌን ምናምን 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 ገዝቼ ያው እዛ ሄድ ተብያለሁ። የአጎቴ ሚስት ነው ይዛኝ ሄደችው ቦታውን ልታሳየው ወደ ኮተቤ ጠቋር ያለበት ጠቋር ዛኔ ያለው
በደጓ ላይ ያረፈ ጠቋር እዛ ነው ያለው። አንተ ጠቋር ናፈቀኝ ጠቋርን እስከማየው ይሄኛው ታሪክ ነግሮኛል ይሄኛው ደግሞ ምን እንደሚነግረኝ ስለማላቅ ማለት ነው። ናፈቀኝ ጠቋር ይጀለት የኮተቤ መንገድ ፒስታ መጥፎ መንገድ ነበር። በጨለማ አንድ አይን መኪና ነው ያስቆት ፎርድ መኪና ፎርድ ስኮርት የሚባል መኪና ሄድኩኝ እዛ ቁጭ ብለን ከአጎቴ ሚስት ጋር ባላ አንድ አይን ይለና ባላወለ ያው ነው እንደዛ ሚለ እየውለ እንዲተጋርዶ ከውስጥ ይናገራል። ባላ አንድ አይን ማነ ይላሉ ማለት ነው። የሆኑ ለስለስ ያለ ባላ አንድ አይን ማነ በረኛው ደግሞ ባላ አንድ አይን ማን ነው ይላል ማለት ነው። እኔ ደግሞ አንድ አይን እኔ ሙሉ አይን አለኝ እኔ አይን አልገባኝም። ብቻ ተፈለገ ባላ አንድ አይን ጠፋ። መጨረሻ ላይ አንድ አይን መኪና ያዘ እኔ ያዝኩት። ልጄ ተተብትበሃል አንተ በግ ንጹ አንተ ሌባ ነው ሰይጣን አይ ሌባ እግዚአብሔር እኮ ምንም አይመቻመች ደስ የሚል ነገር ማለት እኔው ሌባ ሆኝ ኮከብ ሌባ ሆኝ ወንበዴ አመንዝራ ዘማት ሱሰኛ ሆኝ በጉ ልጄ የዋህን አንተ ምናምን አይደለም ሰይጣን ጌታ መስከረ ነው። ከዛ በቃ አለቀስኩ ነጋ ልጄን ይዘና ተባልኩ። ልጅም ጭምር ነው የተሰራበት። ማናታ ብራዘር እኔ እኮ ይኸውልህ የእንጡቴን ብታየው ትልቅ እኮ ነው። ልጄን እንዴት እንዳሳደግኩት እኔና ወንድሜ ተጋግዘን ለተወሰነ ጊዜ በወንጌል የማልደራደርበት እውነት ይሄና ይሄ ብቻ ነው። እኔ ኢየሱስን የማገለግለው ካየዋቸው አማልክቶች ስለበለጠብኝ ነው። ስለሰጠኝ ልጆች ስለሰጠኝ ኑሮ ስለገንዘብ ስለምናምን አይደለም። እኔ ካየዋቸው አማልክቶች ስለበለጠብኝ